እና ከዛ ጥያቄን ጀመር ጥቃት ስንል ሲሆን ደግሞ ወሲባይ የሚያረጋው ያ እድልና ሁኔታ ስለተመታች ይፈጸምባቸዋል በአብዛኛው እንደገና ደግሞ ግምት ውስጥ በማስገባት እንዲያ የአካል ጉዳተኞች ለዚህ ችግር በይበልጥ ብዙ ጊዜ እንዲህ አይነት ሆን አዲስ የሆኑ የወንጀል ድርጊት የመጣና ጉዳቶች እኛ አሁን ቤተሰቡን ከመያቅ ሊሆን ይችላል ወይም ደግሞ የስጋ ዘመድም ሊሆን ይችላል ቁሳውም ይመጣል
በማናቀው ሰው መንገድ ላይ ተጎትተን ምንደፈር ምናምን ነው የሚመስለን ግን አይደለም ጾታዊ ጥቃት በየቀኑ በአካባቢያችን ባሉ ሰዎች የሚፈጸምብን ነገር ነው እና ይሄን ለዛም ነው ይሄ ነገር በጣም እየገዘፈ እንዲሄድ ያደረገው አስቸለ ለመቆጣጠርም አስቸጋሪ ያደረገው የሚመጣው ይሄ ነገር ነው ቅድም አካል ጉዳት ያለባቸው መስማት የተሳናቸው ህፃናቶች ናቸው ህፃናት መስማት ገንዘብ ማይችሉትን በአካባቢያቸው ያሉ ሰዎች ባገኙት መረጃ ካልጠቆሙና ሪፖርት ካላረጉ በስተቀር አንዳንድ ጊዜ ራሳቸውን ያድርጊት የተፈጸመው ድርጊት ወንጀል መሆኑን ማያውቁ የህብረተሰብ ክፍሎች ናቸው እነዛ ወንጀል መሆኑን ራሱ ያወቁ በራሱም ራሱ ሪፖርት ማድረግ ማይችሉ አሉ። በተጽዕኖ ውስጥ ያሉ በገደብ ውስጥ ቤት ውስጥ ሆነው እንዳይወጡ መረጃ ከሰጡ ጉዳት እንደሚደርስባቸው ወይም ሌላ ተጨማሪ ኃይለ ጥቃት እንደሚደርስባቸው ከቤት ሊባረሩ እንደሚችሉ እንዲህ አይነት ተጽዕኖ የተደረገባቸው ሰዎች አንዳንዶቹ ቢያውቁትም ሪፖርት አያደርጉ። ሌሎቹ ደግሞ መገንዘብ የማይችሉትን ደግሞ በቅርባቸው ያሉ ሰዎች ናቸው ሊያቆም ይችሉት። አንዳንድ ጊዜ ከህፃንነታቸው ጀምሮ እየተፈጸመባቸው ያደጉ ከሆኑ ኖርማል ነገርም ይመስላቸው ሁሉ አሉ። ያንን ድርጊት በእነሱ ሲፈጸም ትክክለኛ ድርጊት መሆኑን አምነው ተቀበለው ዝም ብለው እየፈጸሙ በኋላ ላይ ግን ከሌሎች ወይ በትምህርት ቤት ወይ ከሌሎች ጓደኞቻቸው ጋር ዲስከስ ያደርጉ ነው ይሄንን ወንጀል መሆኑን እንዲህ አይነት ድርጊት ከእንደዚህ አይነት ሰው ጋር ማይፈጸም እንደሌለባቸው የሚረዱበት እድሜ ላይ ሲደርሱ የዛ ጊዜ ሪፖርት የሚያደርጉ ሪፖርትም አድርገው እነኛ ሰዎች ተጠያቂ የሆኑበት ሁኔታዎች አሉ። አንዳንዶቹ ደግሞ ከጤና ጋር ተያይዞ ያለባቸው ችግር ያንን ለመገንዘብ ማይችሉ ካልሆኑ በስተቀር ራሳቸው የሚገነዘቡ ሰዎች ራሳቸው ሪፖርት ያደርጋሉ። ካለዛም ደግሞ በአካባቢያቸው ያሉ የሚያሳድጓቸው ወላጆቻቸው እነሱ በሚያደርጉት ክትትል በተለይ ህፃናቶች ሲሆኑ በትምህርት ቤት አካባቢ በአካባቢያቸው በሚኖሩበት አካባቢ የተፈጸመባቸው ድርጊት ሲሆን አያውቁት አንዳንዶቹ ወንጀል መሆኑን ያ ሰው መጠየቅ እንዳለበት የማይገነዘቡበትና አልፎ አልፎ እናቶች የልጆቹን ሁኔታ ሲያዩ የተለየ ባህሪ ሲያዩባቸው ነው ሪፖርት የሚያደርጉት። አሁን ህፃናት ከሆኑ ትልቅም ብትሆን ይደብቃል። ያ ይደብቃል ግን አሁን እንዲህ አይነት ጥቃቶች ብዙ ግንዛቤ በመምጣቱ ምክንያት ሴቶች ላይ ሲፈጸም ኢሚዲየትሊ አካባቢውም ሰው ወላጆችም ሪፖርት የማድረግ ሁኔታዎች በተለይ በከተማ አካባቢ እየተለመዱ ነው የመጡት። እነኚህ ነገሮች ሲከሰቱ በምንድን ነው የምንለያቸው የሚሉ ነገሮች አሉ። ማለት አሁን አንድ በፊት በጣም አክቲቭ የነበረች ልጃችን በፊት በጣም ተጫዋች የነበረች ብዙ ነገሮች ላይ እንትን የምንላት ልጃችን ከጊዜ ወደ ጊዜ ነገሮቿ እየተቀየረ ሲመጣ ማስተዋል አለብን። ይሄ ጥቃት ከደረሰባት በኋላ አንድ ሴት ወደ አደንዛዥ እጽ ተጠቃሚነት ልትዞር ትችላለች። ምክንያቱም ለትንሽ ጊዜያትም ቢሆን ይሄ ነገር ከዛ ሀሳብ ያስወጣታል። ይሄ ራሴ መጥላቱን ራሴ መውቀሱን ነገር ያወጣዋል። ያ ስለሚያስረሳት ወደዛ የመግባት ነገርም ሊኖር ይችላል። እና እነኚህ ነገሮች በሚታዩበት ሰዓት ቤተሰብ ማስተዋል አለበት። ማለት ቤተሰብ ስልሽ ያው ጥቃቱ የደረሰው ከቤተሰብ ውጪ ከሆነ ማለት ነው። ጥቃቱ የደረሰው ደግሞ ቤተሰብ ውስጥ ከሆነ ከውጪ ያለ ሰው አለ፣ ዘመድ አለ፣ ጎረቤት አለ። እነኚህ የማህበረሰብ አካላት ደግሞ የግድ ቤተሰብ አይደለም ማስተዋል ያለበት ይሄን ነገር። እኔ የጎረቤቴ ልጅ እንደዛ አይነት ምልክቶች የምታሳይ ከሆነ መጠራጠር ይገባናል። ማለት ሁልጊዜ ቤተሰብ ተንከባካቢና ተጨናቂ አይደለም። ሁሉም ቤተሰብ አንድ አይነት አይደለም። የጥቃቱ መንስኤም ያ ቤተሰብ ሊሆን ይችላል፣ አባት ሊሆን ይችላል፣ ወይ እናት ሊሆን ይችላለች፣ አይታወቅም፣ ወይ ደግሞ ዘመድም እዛ ቤት ውስጥ የሚኖር እና ይህን ነገር ስናይ ወይ ስናስተውል በመጀመሪያ ልጅቷን ጠጋ ብሎ መጠየቅ ማናገር ማለት እነኚህ ነገሮች ምንድን ናቸው፣ እንደዚህ አይነት የጸባይ ለውጦች ያለው እንዴት ተከሰተ ነገር አለ ወይ፣ በተረጋጋ መንፈስ በማያስደነግጥ ሁኔታ መጠየቅ እና እነኚህ ምልክቶች እያየን የምናልፍ ከሆነ እነኚህ ነገሮች ማንጠየቅ ከሆነ አትናገርም፣ ይዛው ታልፋለች። አሁን ሴቶች በተለያዩ አካባቢዎች በተለያዩ ቦታዎች ጥቃት ይደርስባቸዋል እና መቼ ነው መናገር ያለባቸው? ለማንስ ነው ቀድሞ መንገር ያለባቸው? ጥቃቱ እንደተፈጸመ
ወዲያው ነው ማሳወቅ ያለባት። ምክንያቱም ባለ ማሳወቋ ብዙ የሚመጡ ችግሮች አሉ። ያልተፈለገ እርግዝና ይመጣል። HIV አለ። ያባላዘር በሽታዎች አሉ። የጉበት በሽታ አለ። በዚህ ምክንያት ብቻ የሚመጡ ናቸው እነኚህ። እነኚህ ይሄንን ነገር በግዞና በሰዓቱ ባለ ማሳወቋ ለነኚህ ኢመርጀንሲ መድኃኒት የሚባሉ አሉ። እነኚህ በተወሰነ ሰዓታት ውስጥ ማስቆም የሚችሉ ማለት ነው። እሱም ባለመውሰዷ ህይወቷ ሊመሰቃቀል ይችላል። ከጥቃቱ በተጨማሪ ማለት ነው። ማለት ህይወቷ ሙሉ ይዛው የምትኖረው ነገር ነው ይሄኛው። ያኛው ጥቃቱን በስነ ልቦና እገዛ በመናምን ሪከቨር ወይም ደግሞ ልታልፎት ይችላልች፣ ነገሮችን ልቀየር ይችላልች። እነኚህ ግን አብረው ተከትለው የሚመጡ ከባባድ ነገሮች ናቸው እና ያንን በሰዓቱ ባለ ማሳወቋ አንደኛ የወንጀል ፈጻሚውንም በነጻ እንዲንቀሳቀስ ትፈቅድለታለች። ሁለተኛ ደግሞ ማለት ነው ይሄንን ጉዳቶች ራሷ ላይ ታመጣለች። ስለዚህ ይከብዳል። ነገሮች የተመቻቹ አይደሉም ለማሳወቅ። ማህበረሰባችን ለዛ ክፍት አይደለም። ግን ይሄንን ነገር እንዳለ አልፋ ለማሳወቅ መጣር አንዱ ነው። ለማን ነው ማሳወቅ ያለባት? ከተቻለ መጀመሪያ ለቤተሰብ። ቤተሰብም ደግሞ ስታሳውቅ በምን አይነት መንገድ ነው ማለት መልስ የሚሰጠው? በድንጋጤ ነው? በመቆጣት ነው? ወይስ ደግሞ እንድትነግራቸው በማድረግ ነው? ይሄ የሚጀምረው ግን ያን የጥቃቱ እንደተፈጸመ አይደለም። ምን ያህል ነው ልጆቻችንን የምናወራቸው? አውርተናቸውስ ደግሞ ይሄ ጥቃት ከተፈጸመባቸው ማጋ መሄድ እንዳለባቸው እናሳውቃቸዋለን። የመጀመሪያ አንድ ጥቃት የተፈጸመባት ሴት የምትፈልገው የእገዛ ነው ማለት የስነ ልቦና የእገዛ ነው የምትፈልገው። ያንን መጀመሪያ ማግኘት ያለባት ደግሞ ከቤተሰቧ ነው። ከዛ ቀጥሎ ነው የህግ ባለሙያ የሚመጣው። ከዛ ቀጥሎ ነው የጤና ባለሙያ የሚመጣው እና ከዛ ቀጥሎ ቤተሰብ ይዞ መሄድ ያለበት ወደ ጤና ባለሙያ ነው። ጤና ባለሙያም ጋር ስትሄድ በዚህ ኤሪያ የሰለጠኑ ቢሆኑ ይመረጣል። ምክንያቱም እንደ ማንኛውም ህክምና አይደለም ይሄ። እቺ ልጅ በአንድ ግለሰብ ያለ ፍቃዷ ሰውነቷ ተይዛ ልብሷ ተቀዶ ተደፍራ ሊሆን ይችላል ሄደችው እና እዛ ጤና ባለሙያ ጋር ስትሄድ አምና ሰውነቷ ለምርመራ ላከፍት ትችላለች። እና በዛ መንገድ የሰለጠነ ሰው መሆን አለበት ተብሎ የሚመረጠው ለዚህ ነው። ከዛ ወደ ህግ አካላት ነው። የህግ አካላትም በዚህ ኤሪያ የሰለጠኑ ቢሆኑ ጥሩ ነው ተብሎ ይመከራል። ምክንያቱም ካልሰለጠኑ ሌላውን ወንጀለኛ እንደሚያዋሩት ወይም ደግሞ ሌላውን ከሳሽ እንደሚያዋሩት አይደለም እቺን ሴት አፕሮች ወይ ደግሞ ሊቀርቧት የሚገባው። ምክንያቱም ራሷ ናት ይሄን ነገር ማውጣት ያለባት። በግድ ተናገሪ ተብላ አይደለም። ህመም አለው እንደሌላው እንደ ስርቆት እንደምናምን ዝም ብሎ የሚወራ ነገር አይደለም። በዚህ ሂደት ውስጥ ከእንደገና ያቺ ልጅ በተናገረችው ባስረዳች ቁጥር ለሰው ያንን ህመም ነው የምትደግመው። በስነንቦና እየተጎዳ እየተጎዳ የሚመጣውም በዚህ ምክንያት ነው። አንድ ሴት ልጅ ጥቃት ሲደርስባት ኢሚዲየትሊ መጀመሪያ መሄድ ያለባት ፖሊስ ጋር። ፖሊስ ሪፖርት ታደርጋለች። ፖሊስ ወደ ሚጽፍላት ሆስፒታል ነው መሄድ ያለባት። ያ ሆስፒታል ምንድነው አሁን በቆየች ቁጥር አንደኛ የተፈጸመባት ወንጀል እየጠፋ ምልክቶችን በምርመራም ላይ ገኙ የሚችሉ ነገሮች ይጠፋሉ። ወላጆች ሌላ ህክምና ቦታ ከወሰዷት ፖሊስ ሪፈር ያደረገው ሆስፒታል ስላልሆነ ድጋሚ ደግሞ ሊልካት ነው ወደ ሌላ ሆስፒታል ፖሊስ ጋር እንደገና ስትሄድ፣ ያኛው ማስረጃ እሱ ሪኮመንድ አድርጎ ስላል ጻፎ ላይቀበለው ይችላል። ለዚህ መጀመሪያ የምትመከረው አካባቢዋ ወዳለ ፖሊስ ሪፖርት አድርጋለች ወይም ደግሞ አሁን በአንዳንድ የተወሰኑ ክልሎችም አዲስ አበባ ውስጥም የተቋቋሙ የዚህ ጾታዊን መሰረት አድርጎ በሚፈጸሙ ጥቃቶች ላይ የተቀናጀ አገልግሎት የሚሰጡ ተቋማት አሉ። አሁን አዲስ አበባ ውስጥ ወደ 4 ደርሰዋል። እነኚህ ተቋማት ጋር ከሄደች በቂ የሆነ አገልግሎት ታገኛለች። ሁሉም አገልግሎቶች በአንድ ቦታ የሚሰጡ ናቸው። የጤና ባለሙያ ያገኛታል፣ ፖሊስ ያገኛታል፣ አቃቤ ሕግ ያገኛታል፣ የስነ ልቦና ባለሙያ ያገኛታል። ኢሚዲየት አገልግሎቶቹ እንደው የት የት ይገኛሉ? ቀደም ሲል መጀመሪያ የተከፈተው በ2004 ዓ.ም ያለው ጋንዲ ሆስፒታል ውስጥ ነው የሚገኘው። ሁለተኛው አሁን ሚኒሊክ ሆስፒታል ውስጥ ተከፍቷል፣ ይሄ አገልግሎት ይሰጣል። ሶስተኛው ጥሩነሽ ቤጂንግ ሆስፒታል ይሄ አገልግሎት አለ። ሌላው አሁን የተወሰኑ አገልግሎቶች ሙሉ ለሙሉ ባይሟሉለትም ጳውሎስም ለዚህ ብቻ ተብሎ አንድ ዩኒት ለጾታዊ ጥቃት ተብሎ አንድ ዩኒት ጳውሎስ ሆስፒታል ውስጥም
ፕሮሰሱ የተጀመረበታል እና እነኛ አራቱ ቦታዎች ላይ ክፍለ ከተማዎቹን ማዕከል አድርጎ በየአካባቢያቸው ስለሚረቅም ከቃሊቲ ጋንዲ መምጣት ወይ ከኮልፌ ጋንዲ መምጣት ሩቅ ስለሚሆን አንዳንድ ጊዜ ይዟቸው የሚመጣም ሰው ስለማይኖር አክሰሰብል እንዲሆን በየአካባቢው ለማድረግ ተሞክሯል። ይሄ አገልግሎት አሁን በቀጣይ ይሰፋል ብለን እናስባለን። ይሄን ላይ ነው ፎከስ አድርገን የምንሰራው በተለይ። ስለዚህ እነኛ አገልግሎት የሚሰጡባቸው ቦታዎች ላይ ቢሄዱ ፖሊሶም አለ፣ አቃቤቁም አለ፣ የስነልቦና ባለሙያ፣ የጤና ባለሙያ አራቱም አንድ ላይ ስላሉ ተደጋግመው የሚጠየቁበት ሁኔታ አይኖርም። ማስረጃዎቹም ሳይጠፉ ሁሉም ባንድ ላይ ሆነው የሚፈልጓቸው ማስረጃዎች ማሰባሰብ ይችላሉ። የፍትህ ስርዓቱ ውጤታማ ከማድረግ አንጻር እንደዚህ አይነት አገልግሎቶች ጋር ቢሄዱ የተሻለ ይሆናል እና ቤተሰብም ወይም ጉዳት እንደደረሰባቸው ያወቀው ማንኛውም ማህበረሰብ እዛ አካባቢ እንዲሄዱ ማድረግ ለፍትህ አሰጣጡ ውጤታማነት እንትን ያደርጋል። እነኚህ አይነት ጥፋቶች ወይም ድርጊቶች ተፈጽመው ሲገኙ ምን አይነት የህግ ቅጣት ያስቀጣል የሚሉትን በተመለከተ እንግዲህ ግርዛት ከሆነ የግርዛት ቅጣት ራሱን የቻለ ለብቻው አርቲክሉም ይለያል። እንደገና ደግሞ ሌሎች ጎጂ ልማዳዊ ድርጊቶች ብለን ምን ለያቸው ለምሳሌ ሀል ተገደው እንዲያገቡ ማድረግ ፈቃዳቸውን ሳይሰጡ ይሄ አሬንጅድ የሆነ ሜሬጅ ሲሆን ይፈጸሙ አለ ኤርሊ ሜሬጅ አለ። እነዚህ አይነት ነገሮች በተለያየ ቅጣት ዘርፍ ውስጥ ነው የሚያርፉት። ነገር ግን አስገድዶ መድፈር ሲሆን ደግሞ እንደ ድርጊቱ አፈጻጸም የሱም ቅጣቱ ዝቅ ከፍ ያለ መሄድባቸው ሁኔታዎች አሉ። እዚ ከዝቅተኛው ከ5 አመት ጀምሮ ይሄ እስከ 25 አመት የመጨረሻው ቅጣት ድረስ የሚደርሱ የቅጣት እንትኖች ተቀምጠዋል። እነኚህ አስገድዶ መድፈሩ ብቻ ሳይሆን ለምሳሌ አስገድዶ በመድፈሩ ምክንያት ሌላ ቋሚ ሆነ በሽታ አስከትሎባት ከሆነ ለሞት የሚያደርስ ቋሚ በሽታ አስከትሎ ከሆነ የአካል ጉዳት አስከትሎ ከሆነ ከመድፈር ወንጀሉ በተጨማሪ ደግሞ የዛኛው አርቲክል ይጠቀስበታል። የአካል ጉዳት ወይም ሌሎች በሽታን ሆን ብሎ በማስተላለፍ የሚጠቀሰው ተጨማሪ አንቀጽ ተጠቅሶበት ይቀጣል። ከዛ ውጪ ደግሞ ሞትን ሊያስከትል ይችላል አንዳንድ ጊዜ። የዛን ጊዜ ደግሞ ከእድሜ ልክ እስከ ሞት ድረስ የሚያስቀጣ ቅጣቶች በጾታዊ ምክንያት ከተፈጸመም ከሆነ እስከ መጨረሻው የሞት ቅጣት ድረስ የሚያስቀጣ ቅጣቶች በወንጀል ሕጋችን ላይ ተቀምጠዋል። ሴቶቹ እንደው ጥቃት ደርሶባቸው እዛ ሲመጡ የነበረው ሁኔታ የመደረግላቸው እንክብካቤ ወይም ተቀባይነት ውስጥ ምን ይመስል ነበረ? በጥናት ሹ በምን መንገድ ነው ያስተናገዷቸው የሚለውን በምናይበት ሰዓት አገልግሎት የሚያገኙት ወይም ደግሞ ጥቃት የደረሰባቸው ሴቶች በኔጌቲቭ መልኩ ነው የተመለከቱት። ማለት ጥያቄዎቹ የእኛን እውነት ለማወቅ ሳይሆን እኛን የማውጣጣት ነው ብለው ነው የተመለከቱት። ማለት ለምን ሄድሽ ማለት ለምን አገኘሽው? ለምን እንደዚህ አረግሽ? እውነትሽ ነው ወይ? አሁንነት ነው የምትናገሪው? የሚሉ ጥያቄዎች ነበሩ የገለጿቸው ማለት ነው። እንደገና ኤቪደንስ በመሰብሰብም ሰዓት እንደውም አንድ ያጋጠመችኝ ፓርቲሲፓንት የሆነ ትንሽ የሚነካ ነበረ። ጥቃቱ በሚደርስባት ሰዓት ጥቃት አድራሹ በቦክስ መቷ፣ ጥርሶቿ አልቀው ነበር፣ የፊት ጥርሶቿ እና የቤት ሰራተኛ ናት እና ወስዶ ሽንት ቤት ውስጥ ጨምሮ ፍላሽ አርጎት ነበር አለ ሽንት ቤቱን። እና በአጋጣሚ አልሄደም ጥርሱ፣ እዛው ሽንት ቤት ውስጥ ነው የቀረው። እና ፖሊስ ሪፖርት ተደርጎ መጥቶ ኤቪደንስ በሚወስድበት ሰዓት እኔን ነው በእጅሽ በእጅ ያስገብተው ያስወጡኝ እንትኑን ጥርሱን አለች። ራስ አውጪው ብለው ነው ያስወጡኝ። እና በጣም ነው የተሰማኝ፣ አንደኛ የቤት ሰራተኛ በመሆኔ ነው፣ ሁለተኛ እየደማ ነበረ ጥርስ የሚሄደማ ነበር፣ ጉዳቱም ደርሶብኝ ነበር። ማለት በቃ የእሷ እንደውም በጣም ብዙ ኤቪደንስ ያለው ኬዝ ነው። በዛ ሰዓትም አውቀዋለሁኝ ኬዙን እና ትንሽ እንትን ይላል ማለት ይነካል። አንድ ሰው ጥቃት ደርሶበት ለዛ ጥቃት የሚሰጠው ምላሽ እንደ ግለሰቡ ማለት እንደ አገልግሎት ሰጪው አመለካከት የተወሰነ ሲሆን ትንሽ ይከብዳል። ማለት እሷ በዛ ሰዓት ልታገኝ የሄደችው ድጋፍ ነው
ያን ድጋፍ ደግሞ በተገቢው መልኩ ሳታገኝ ስቀር የሚያደርሰው በጣም ብዙ የስነ ልቦና ጉዳቶች አሉ። በጣም ብዙ እሷንስ አይቶ ከዛ በኋላ የሚመጡት ሴቶች በምን መልኩ ነው ሪፖርት የሚያደርጉት ያበረታታሉ የሚለውንም ማየት አለብን። አንድ ሴት ሄዳ ሪፖርት አድርጋ መታገኘው ውጤት ነገ ለሚመጣው ለሌሎች ለሚደርስባቸውም ጉዳት እንደ ጥያቄ ነው የሚቀመጠው። እሷ ሄዳ ምን አገኘች የሚባል ነገር ይመጣል። አንድ ሴት ወይም አንዲት ልጅ ጥቃት ደርሶባት የተለያዩ ጣውረዶችን አልፋ አንዳላችሁትም የህግ አገልግሎት አግኝታ የስነ ልቦና መከራ አግኝታ ወደ ቤተሰብ ልትመለስ ትችላለች። እዛ ቤተሰብ ውስጥ በመተመለስበት ጊዜ ግን ጥቃት አድራሹ ቤት ውስጥ ቢሆን በምን አይነት መልኩ ነው የወደፊት ህይወቷን መቀጠል የምትችለው? እዛ ቤት ውስጥ የሚኖረው ተብሎ አጥቂውም በኖርማል አሰራሩ ካሰብን ታርሞ ተቀጥቶ ነው ሊገኝ የሚችለው እዛ ቤት ውስጥ እንጂ ወንጀሉን ፈጽሞ እንደ ቀድሞ ባለበት ስታተስ እዛው ቤት ውስጥ ተመልሶ ይቀመጣል ተብሎ አይታሰብም። ስለዚህ የግድ ወደዛው ቤተሰብ ውስጥ መቀላቀል ካለባት ያቺ ሴት ሲመለስ ያሰው ስትመለስ ወደ ቤት ውስጥ እነኛ ቤተሰብ ውስጥ ያሉ ሰዎች ግንዛቤ እንዲያገኙ መደረግ አለበት። አንደኛ ልጅቷን በምን መልክ ነው ትሪት ማድረግ ያለባቸው? እሷ በዛ በመትቆይበት መቆያ ቦታ ውስጥ ወይም ሪሃብሊቴሽን ሴንተር ውስጥ የራስ የሆነ የስነ ልቦና ድጋፍ ይደረግላታል። ስለዚህ በዛ ሂደት ውስጥ ራሷን ለውጣ የተሻለ ዜጋ ሆና ትወጣለች ተብሎ ነው የሚታሰበው። ስለዚህ ያን ነገር ያስታወሱ ወይም ደግሞ ወደ ተጨማሪ ጥቃት ወይም ደግሞ ወደ ማግለል እንዳይሄዱ ቤት ውስጥ ያሉትን ሰዎች ቤተሰብንና ሌላ ተጓዳኝ ሰዎችን ተገቢ የሆነ እነሱን የማንቃት ስራዎች መሰራት አለባቸው ወደ ቤተሰብ ስትቀላቀል። ስለዚህ ልክ ሌሎች እንደዚህ አይነት ከአንድ ቤተሰብ ጋር ወደ አንድ ቤተሰብ ሰውን የምናቀላቅልባቸው ዘዴዎችን ስንጠቀም ለዚህኛውም በጥቃት ውስጥ ላለፉ ሴቶችም የሚሰጠው እንትን የስነ ልቦና ድጋፍ ቤተሰቡን ጭምር ማካተት ያለበት መሆን አለበት። ቤተሰቡ የአይነት እንትን ካልኖረው ወይ ወንድሜን አሳሰረችብኝ፣ ባለቤቴን አሳሰረችብኝ እንደዚህ በሚል የጸጸት እንትን ውስጥ ሆነው ልጅቷን ሌላ እንደገና ተጨማሪ ጉዳት የስነ ልቦና ችግር እንዳያስከትሉባት ያንን ቤተሰብ ራሱ እንትን ማሳወቅ ግንዛቤ መስጠት ያስፈልጋል። እና ድርጊቱ የተፈጸመባት ድርጊት በጣም አሰቃቂ ከመሆኑ የተነሳ መልሳ ሪከቨር ልታረግ ማትችልባቸው ሁኔታዎች ካሉ በማቆያ ቦታ ውስጥ፣ በጣም ህጻናት ከሆኑ ደግሞ ወደ ሌላ ቤተሰብ ውስጥ፣ ወደ ተሻለ ቤተሰብ ውስጥ ገብተው እንዲያድጉ ማድረግ የተሻለ አማራጭ። ሌሎቹ ደግሞ ተለቅ ያሉ እድሜያቸው ከፍ ያለና መስራት የሚችሉ ከሆነ ደግሞ ራሳቸውን የሚችሉባቸው ነው። አሁንም የተደረጉ ነገሮች አሉ። አንዳንድ የመንግስት የልማት ድርጅቶች ተባብረው ኢሚዲየትሊ ከሴንተር ውስጥ ከመውጣታቸው በፊት ትሬኒንግ ይሰጣቸዋል። የራሳቸው ሙያ ስኪል ይዘው ይወጣሉ። ሲወጡ በዛ ሙያቸው ተቀጥረው ሊሰሩ የሚችሉበትን ጥገኛ እንዳይሆኑ ራሳቸውን ችሎ እንዲኖሩ የማድረግ ሂደቶች ሊመቻቹ ይገባል፣ በተለይ ከፍ ባሉት ላይ ከሆነ። ስለዚህ እነኚህን ደግሞ አሁን የመንግስት ተቋማት ብቻ ሳይሆኑ የግሉም ዘርፍ በዚህ ዘርፍ ላይ ሊተባበር ይገባል። ማህበራዊ ኃላፊነቱን የግሉም ዘርፍ ሊወጣ ይገባል። ምን አይነት የስነ ልቦና ጫና ያሳድርባቸዋል ጥቃቱ በሚደርስበት ሰዓት? መጀመሪያ ይሄ ራስን የመውቀስ ስሜቱ ይመጣል። ቀጥሎ ደግሞ በጣም ብዙ አይነት የስነ ልቦና ይሄ ጭንቀት፣ የድብርት፣ ለራስ የወረደ ግምት መስጠት ማለት ከዚህ በኋላ በቃ እኔ ለራሷ ከፍ ያለ ግምት ያላት ሴት እንኳን ብትሆን ከዛ ጥቃት በኋላ ራሷን በጣም አሳንሳይ ማየት፣ ከዛ በኋላ ህይወት እንደሌላት አድርጋ መመልከት፣ በራስ መተማመን የመውረድ፣ ከዛም አልፎ ደግሞ ጫን ያለው ራስን የማጥፋት ሀሳቦች ሊመጡ ይችላሉ ወደዛች ሴት እና ይህን ነገር ይዛ መሄዷ ወደ ቀጣይ ህይወቷ ዛሬ ይህንን ነገር ማለፉ አይደለም፣ ህይወቷ ሙሉ ነው የሚያበላሸው። አሁን እንዳልኩሽ ነው፣ ለራስ ያላትን ግምት አንድ ሴት ስታወርድ፣ በራሷ የመተማመኗን ነገር ስታወርድ፣ በዛው ልክ ህይወቷ ላይ ገደብ ያስቀምጣል። የመማሯን
ትምርት ቤት ያስጠላት ትመጣለች ተምራ የወደፊት ህልሟን ይቀንሳል ወደ አደንዛዥ ተጠቃሚነት ስገባ ይሄን ነገር ሁሉ ሊሚት የሚያደርግ ነው የሚቀንስ ነው እና ይሄ ነገር በቀነሰ ቁጥር ደግሞ አንድ ሴት አይደለችም በጣም ብዙ ፐርሰንት ነው ኢትዮጵያ ውስጥ ጾታዊ ጥቃት እየተካሄደ ያለው ይሄ ነገር እየቀነሰ ማለት የሴቶች ይሄ የማህበረሰቡ ግማሽ አካል እንደመሆናችን ይሄን ነገር በተገቢው መንገድ ወይ ደግሞ የማህበረሰቡ አክቲቭ ፓርቲሲፓንት ሆነን የማምረት በጤና የመኖር ነገሩ የተገደበ በመጣ ቁጥር ይሄ ጉዳት ሴቶች ጋር ብቻ አይደለም የሚቆመው ቤተሰብ ጋር ይቀጥላል አገር ጋር ማለት ወንዶች የጥቃቱ በተዘዋዋሪ የጥቃቱ ተጠቂ ነው የሚሆኑት አንድ ሴት ማምረት ያለባትን ወይ ደግሞ ለማህበረሰብ ማበርከት ያለባትን ነገር ሳታበረክት ስቀር እንደ አገርም እንደ ግለሰብም ተጎጂ ነው የምንሆነው ይሄን ነገር አናስተውል ይሆናል እንጂ ማለት የሀገር እድገት ላይ ማለት ግማሽ የማህበረሰባችን አካል በዚህ ነገር እየተጎዳ በመጣ ቁጥር ጉዳቱ ግለሰብ ጋር ዛሽ ግለሰብ ጋር አይደለም የሚቆሙ ይሄዳል ይቀጥላል እና እነኚህ ምልክቶች ባየን ቁጥር የኔነት ስሜት ተሰምቶን ሪፖርት ለማድረግ ልጅቷን ለማበረታታት ብንጠቀምበት ጥሩ ነው ብዬ ያስባለሁ ቶሎ ውሳኔ ባለመሰጠቱ ምክንያት በራሱ እንትን ውስጥ ይገባሉ ያንን ሰው በወጡ በገቡ ቁጥር በአካባቢያቸውም ከሆነ እያዩት እነሱ ጉዳታቸውን ይዘውት ነገር ግን ጥቃቱን ያደረሰባቸው ሰው ምንም ነገር ሳይሆን በአካባቢያቸው በሰላማዊ ሁኔታ ሲንቀሳቀስ ያዩት ተስፋ የመቁረጥ ሁኔታዎች ይበልጥ የሚከሰቱት እንደዛ አይነት ነገር በቃ ትክክል ነው ማለት ነው እነዛ የፈጸሙት ትክክል ነው ብለው እስከ መቀበል ደረጃ የሚደርሱባቸው ሁኔታዎች አሉና ህግ የለም መንግስት የለም ፕሮቴክት የሚያረጋኝ አካል የለም ብለው ተስፋ የሚቆርጡባቸው ሁኔታዎች ይፈጠራሉ። አሁን በክረምት ወቅት ደግሞ ወላጆች በጋ ሲሆን ልጆቻቸውን ትምህርት ቤት አሉ ከዛ ማታ አብሯቸው ይገባሉ ፕሮቴክት የሚያረጋቸው ሰዎች ያሉበት ነው የሚሆነው። ክረምት ላይ ሲሆን ግን አብዛኛዎቹ ቤት ነው የሚውሉት ከቤትም ውጪ ለጨዋታ ሊወጡ ይችላሉ ግቢያቸው ውስጥም ሌላ ፕሮቴክት የሚያረጋቸው አካል ያጥቃት ካድራሹ ውጪ ሌላ ሰው ላይ ኖር ይችላል ስለዚህ የተመቻቹ ሁኔታዎች ይፈጠራሉ ልጆቹ ለዚህ እንትን ቤት ውስጥ ስለሚገኙ ለጥቃቱ ተጋላጭ የሚሆኑባቸው ሁኔታዎች አሉ ስለዚህ ህፃናት ምንድነው ማድረግ ያለብን የሚለውን እያንዳንዱ ወላጅ ጥበቃ ማድረግ አለበት በአካባቢያቸው ደግሞ እንደዛ አይነት ባህሪ ያላቸው ሰዎች ካሉ ማስጠንቀቅ እንዲህ አይነት ሁኔታዎች ስለሚገጥማቸው እንደዚህ ብሎ ወላጆች እያንዳንዱን ድርጊቶች ሊፈጸምባቸው የሚችሉባትን ሁኔታዎች ቀድሞ ማስጠንቀቅ መቻል አለባቸው ከዛ ውጪ ማህበረሰቡ እዛ አካባቢ ያለ ማህበረሰብ እንደዛ አይነት ድርጊቶች ሊፈጸሙ የሚችሉባቸው ሁኔታዎች ካየ ጥበቃ ማድረግ የራስ የኔ ልጅ አይደለም በሚል ብቻ ነገሩን ችላ ማለት የለበት ጥቃቱ ከደረሰ በኋላ ሁላችንም መጸጸታችን አይቀርም ስለዚህ ሁኔታዎች ስናይ አንዳንዶቹ እድሜያቸው ግንዛቤ በሌለበት እድሜ ላይ ስለሆነ እንትኑን እንኳን ሳያቁት የሚገፋፉባቸው ሁኔታዎች ካሉ ለወላጆች ቶሎ ብለው የማሳወቅ ሁኔታዎች የኔ ልጆች ስላልሆኑ ብለው ችላ ማለት አያስፈልግም ካለዛ ለጥቃት ይጋለጣሉ እነዚህ ጾታ መሰረት ያደረጉ ጥቃቶች እንዳይከሰቱ ህብረተሰቡ ቤተሰብ በየትምህርት ቤቱ ምን መሰራት አለበት እንደ ቤተሰብ ልጆቻችንን ወንድም ይሆኑ ሴትም ይሆኑ ልጆቻችንን ጾታዊ ጥቃት ምንድነው የሚለውን ከታች ጀምሮ ማሳወቅ አለብን አንድ ማህበረሰብ ጾታዊ ጥቃት ምን እንደሆነ ካወቀ እያየ ይሄ አያገባኝም በጣም እኔ እንደ ትልቅ ችግር ነው ይነገር ማለት እዚህ ሪያ ላይ ብቻ አይደለም ሁሉም ሪያ ላይ አያገባኝም የሚል ችግር አለና እናት አባት ላይ አባት እናት ላይ ጾታዊ ጥቃት ያካሂዳሉ ወይ እነኛ ልጆች እንደዛ አይነት ቤተሰብ ውስጥ ካደጉ ጾታዊ ጥቃት የሚያደርስባቸው ሰው ጋር የሚሄድ እድላቸው ከፍተኛ ነው ምክንያቱም እናትና አባቶቻቸው በዛ ነገር ውስጥ ያለፉ ስለሆነ ትክክል መስሎ ነው የሚታያቸው ችግር ያለው አይመስላቸውም ምክንያቱም ሲያድጉ ይሄ ጤነኛ ነው ብለው ስለሚያስቡት ነው እና ስናሳድግ አንድ ባል ሚስቱን ጾታዊ ጥቃት ቤት ውስጥ ሲፈጽምባት ለሚስቱ ብቻ አይደለም ማሰብ ያለበት
ልጁንም እያስተማራት ነው ወንድ ልጁንም እያስተማረ ነው ማለት ስታድግ አንተም እንደዚህ ነው መሆን ያለብህ ይያለው ነው ወይ ደግሞ ሴት ልጁን ደግሞ አንቺ ደግሞ ስታድጊ እንደዚህ አይነት ዋለው ማግባት ያለብሽ ይያላት ነው እና ፍቃደኛ ነው እሱ እንደዛ የሚያደርሰውን ጉዳት ልጁ ላይ እንዲደርስ ማለት ነው ያንንም አሰብ አለብን ጾታዊ ጥቃቶች ትንሽ የሚባሉ አይደለም መሰዳደብ አንዱ ነው መናናቅ ሐሳብን በነጻነት እንዳትገልጽ ማድረግ መገደብ ስራ እንዳትሰራ ማድረግ እነኚህ ሁሉ ጾታዊ ጥቃቶች ናቸው ምክንያቱም የአንድን ሰው መብት መገደብ ነው ጾታዊ ጥቃት አንደኛ ሰብአዊ መብት ጥሰትም ነው ሁለተኛ ህገ መንግስት የህግ የሌጋል ራይት ደግሞ ጥሰት ነው ሁለቱንም በሁለቱም መንገድ ነው የሚጣሰውና ይሄ ሲጣስ እኛ ሚስታችን ላይ ስናረጋው እየነገርናት ልጃችንንም እንደዛ ብቶ ችግር እንዳለው አንደኛ ይሄ ነው ሁለተኛው ደግሞ ይሄ በትምህርት ቤት ደረጃ መምህራን ትልቅ ሮል አላቸው ጾታዊ ጥቃት ላይ በጣም ትልቅ ማለት ነው አሁን በመናየው ሁኔታ ብዙ መምህራን ይከሰሳሉ ብዙም ጊዜ ደግሞ ሴቶች ላይ ነው ሴት ተማሪዎች ላይ በግሬድ ሊሆን ይችላል በሌላ መንገዶች ጾታዊ ጥቃት ይደረግባቸዋል እና ይሄ ሲደረግ መሆን የነበረበት መምህራኖች ጾታዊ ጥቃት ሲደርስባት አንድ ተማሪያቸው ያን አስተውሎ ተገቢ ሆነ ድጋፍ ማድረግ ነው የሚገባቸው ጾታዊ ጥቃትን ማንኛውም ግለሰብ ማንኛውም ድርጅት የትኛውም ሁኔታ ላይ ያለ ሰው መከላከል ያለበት ነው እንደናንተ መስሪያ ቤት ደግሞ እነዚህ ጾታዊ ጥቃቶችን ለማስቀረት እየሰራችሁ ያላችሁትን አንሰ ፕሮግራማችንን እናጠቃላለን የሴቶች ህጻናትና ወጣቶች ሚኒስቴር አለ ከሱ ባለፈ ደግሞ በክልል ውስጥ በተመሳሳይ ሁኔታ በቢሮ ደረጃ እነኚህ አካላት ተቋቁመዋል ወደ ታች ስንወር በክፍለ ከተማ በወረዳ እስከታችኛው ድረስ ያለው አደረጃጀት ድረስ ተቋቁመዋል እነኚህ አካላት ለዚህ እነኚህ ከመከላከል አንጻር ግንዛቤን ከመፍጠር አንጻር በስፋት መሰራት አለበት ታች ድረስ ወርደው ኦልሞስት ሁሉም የመንግስት ተቋማት ውስጥ እነኚህ አደረጃጀቶች እንዲዋቀሩ ተደርጓል ከጾታዊ ጥቃት ጋራ ስለነቦናን ከእንትን ከማስከማሳደግ አንጻር ሊሰሩ የሚገባቸው ስራዎች ሜንስትሪም አርገው መሰራት አለባቸው የሚቀርጿቸው ፕሮጀክቶች የሚነድፏቸው ፕሮግራሞች ሁሉ እነኚህን ሁሉ አካተው ከሄዱ ሊደርስባቸው የሚችሉን ጥቃቶች የነገሯቸው ከሆነ ራሳቸው መከላከል ይችላሉ ከተማ ላይ ማተኮር ብቻ ሳይሆን ችግሩ በጥልቀት ያለበት አካባቢ ድረስ ሄዶ ግንዛቤውን መፍጠር ያስፈልጋልና ይሄንንም ተቋማት እና እነሱ መሰል በየመንግስት መስሪያ ቤቱ የተቋቋሙ ተቋማት ዋና ኃላፊነት መስራት ያለባቸው ይሄ ነው ሚኒስተር መስሪያ ቤቱ አሁን እየሰራቸው ያላቸው ነገሮች በተለይ ትኩረት አድርጎ ይሰራው ግንዛቤ ማስጨበጥ ከጥቃት ጋር ተያይዘው የሚፈጸሙ ጾታዊ ጥቃት ስንላቸው ቀደም ይዘረዘርናቸው አንዳንዶቹን ደግሞ በዓለም አቀፍ ደረጃ እንትን የገባንበት ኮሚትመንት የገባንባቸው ሁኔታዎች አሉ ለምሳሌ የሴት ልጅ ግርዛትንና አለድሜ ጋብቻን በፈረንጆች 2025 እናስቆማለን ብለን እየሰራን ያለነው ስለዚህ ይሄ ከጥቃቶች ውስጥ በጣም በስፋት የሚፈጸሙት ናቸው በሴቶች ላይ ከሚፈጸሙት ከፍተኛ ጥቃቶች ውስጥ እነኚህ ናቸው እና እነኚህን በዛ ጊዜ ታርጌት አድርገን ባልንበት ጊዜ ማስቆም ከተቻለ ራሱ ከፍተኛ ውጤት ነው ተብሎ ነው የሚታሰበው ጥሬ ናክብራችሁ እዚህ ድረስ መጣችሁ ይሄን የመሰለው ውይይት ከኔ ጋር ስለደረጋችሁ ምስጋናዬ ከልብ ነው የዛሬው የድርብ ጀግና ፕሮግራማችን የተከታተላችሁትን ይመስል ነበር ሳምንት በሌላ ዝግጅት እንገናኛለን እስከዚያው ሰላም ሁኑ